سلام سلام تنستلن دمنا لا شوية دكتور صوفي بيت سبوج زاري ليتلا تمرتزن لا شو متنا ليه من دنو يوندلج بلت متن بيت نيوم عالم لي ما بسايزم هنا بقومتم هنا بوفرت ما نسو يبصوتشن تدار لي بتبتي ميشلنا የብልቱ ባነሰ ቁጥር ሴቶች ከግብረ ስጋ ግንኙነት ጋር ለርካታ እንደማያደርሳቸው ስለሚገልጹና ወንዶችም የሰልፍ ኮንፊደንሳቸው ወይም በራስ መተማመናቸው ስለሚቀንስ ይሄንን የብልት መጠን ማነስን በከፍ ለናድርግ በሳይዙን እና ውፍረቱን ከፍ የሚያድርጉ ብዙ አይነት መንገዶች እና ያለን ምናልባት አዳዲስ ቪዲዮዎችን እንዲደርሳችሁ ላይክ ምትሏን በተን ከስር ቪዲዮ ስር ብትነኩ ለኛም ለቻናላችን ማብራታቻ ይሆናል። አዳዲስ ለሆናችሁ ሰብስክራይብ እንድታደርጉ እንጋብዛለን። በተጨማሪ ያለፋችሁ ቪዲዮዎች ወደኋላ ያላችሁ ተመልሳችሁ እንድታዩ ነው እናብራታታለን። ወደዚህ ቻናል የመጣችሁ አዳዲስ ተመልካቾች እንኳን ደህና መጣችሁ። ያልን ቀጥታ ብልትን ወደ የሚያሳድጉ ቴክኒኮች እና ከነ ሳይንሳዊ ማብራሪያቸው እና ያልን ወደ ፕሮግራማችን ቀጥታ እንለፍ። እሺ የወንድ ልጅ ብልት ማለት ያው በየትኛው ዓለም ላይ የሚከሰት ተፈጥሯዊ የሆነ ችግር ነው። ብዙ ወንዶች የኛውን ችግር ለማቅረብ ብዙ ሚሊዮን ብሮችን ያው ኢንቨስት ያደርጋሉ። ብዙ ጥናቶች እንደሚያረጋግጡ 70% የሚሆኑ ወንዶች ምንም እንኳን ብልታቸው ባያንስም እንዳነሰ የሚሰማቸውና ተጨማሪ ማሳደጊያ ቅባቶችን ጊኖችን እንዲሁም ሰርጀሪ እንደሚያስፈልጋቸው አምነው ለሐኪሞቻቸው ከፍተኛ ብር ኢንቨስት እንደሚያደርጉ አዳዲስ ጥናቶች አመለክታሉ። እኛ በዚህ ስልጠና ወይም ደግሞ በዚህ ቱቶሪያል ላይ የምናየው ቀለል ካሉት ከትሬንሾቹ ምን ጀምረውና የመጀመሪያው ወንድ ልጅ ብልቴ አንሷል ብሎ ከጊዜ በኋላ የሚሰማው ከሆነ የመጀመሪያው ማድረግ ያለበት ብልቱ አካባቢ ያሉትን ጸጉሮች ማስወገድ ነው። ይህ ብዙ ጊዜ ወንዶች ከላይ ወርታች ስለሆነ ብልታችንን ሴቶችም እንደዛው ቢሆንም የወንዶች ብዙ ጊዜ ከላይ ወርታች በመናይ ሰዓት ጸጉር ብልታችን አካባቢ ጸጉር ሲኖር የብልታችንን ቁመት የመደበቅ ባህሪ ያለው ስለዚህ ተላጭተው ብልታቸውን ቢያዩት የተወሰነ የለውጥ ችግር ያሉ ይሄ ምንም አይነት ትሪትመንት ሳይሆን እንደም ይመከር ነገር ነውና ሁለተኛ ክብደት መቀነስ ነው። ቦርጭ ጋር ተያይዞ እንዲ ቤሊ ፋቶችን ዴቨሎፕመንት አድርጉ ከሆነ ሰውነታችሁ ክብደት እየጨመረ ሲመጣ ብልታችሁ የመደበቅ ይሄ ታፋ አካባቢ አብሶች የአብስ ስፖርቶችን የምትሰሩ ከሆነ ብልታችሁ በቀላሉ ቤሊ ፋቶቻችንን እናስወግድ ከሆነ በቀላሉ ወጣ ብለው ሊታዩ ይችላሉ ማለት ነው። ታፋ እና ቦርጭ አካባቢ ላይ የተወሰነ ስብ ካለ ግን ክብደታችንን መቀነስ አለብን ማለት ነው። አልብልዛ ብልታችን በታፋችን እና በቦርጫችን ሊከለል ስለሚችል ያነሰ መስሎ ይስማናል ማለት ነው። ሶስተኛው ብቃት ነው። የብልት ብቃት ነው። ይሄኛውንም ምንም እንኳን ብልቴ ትንሽ ነው ብለን እናስብ ከሆነ የብልታችን ስትሪንግዝ በማዳበር ከቁመት ይልቅ ስራው ላይ እንድናተኩር የሚያደርገን ቴክኒክ እና ያለ ሁሉንም ያው ከታች እና ያለን እስከመጨረሻው አብራችን ቆዩ። አሽከታታ ወደ ብልት ነው ወደ ማሳደጊያ ቴክኒኮቹ ስናልፍ የመጀመሪያው ፒልስ እና ሎሽን ናቸው። እነዚህ ፒልሶች ኪኒን በኪኒን መልክ የተዘጋጀና በሎሽን መልክ የተዘጋጀ ነው። በኪኒን መልክ የተዘጋጀውን አንዱን ፍሬ በመንጠበት ሰዓት በቀጥታ ብልታችንን 1 ሳንቲሜትር ያህል የማሳደግ ባህሪ ያለው ስለዚህ መድኃኒቱን ኮንቲኒየስሊ በዋጥ ነቁጥር ብልታችን ላይ የቁመት ለውጥ እና ያለን። ሎሽኑ ደግሞ ሎሽኑን በመንጠቀም ሰዓት ተቀብተን የተወሰነ ደቂቃ ስንቆይ ብልታችን በቁመት ሳይሆን በውፍረት እንዲጨምር ያደርጋል ማለት ነው። ስለዚህ ፒልስና ሎሽኑን አንድ ላይ ምንወስድ ከሆነ ቁመትም ውፍረትም አንድ ላይ እየጨመረልን ይመጣል ማለት ነው። ሁለተኛ ደረጃ ላይ ያለው ቫኪዩም ፓምፕ ነው። ቫኪዩም ፓምፕ ማለት ብልታችንን በቲዩብ በመሰለ ተቦ ነገር ውስጥ በማስገባት ራሱ ስትረች እያደረገ የሚያሳድግበት መካኒዝም ነው። ይሄኛው ብዙ ጊዜ ቢዚ ለሆኑ ሰዎች በጣም ኤፌክቲቭሊ የሚሰራ ነው። ምክንያቱም ቲዩቡን አንድ ጊዜ ብልታችን ውስጥ ካረግን በኋላ መኪና ማሽከርከር ወይ ቢሮ ውስጥ ቁጭ ማለት ወይ ደግሞ ተመሳሳይ ስራዎችን ለመስራት
ብዙ አንድ ችግር ማለት ነው ተከምተው ለሚሰሩ ሰዎች ይሄኛው በጣም ኤፌክቲቭ ነው። ሶስተኛ ላይ ያለው ኤክሰርሳይዝ ነው። ይሄ ኤክሰርሳይዝ ብዙ ጊዜ ጀልኪንግ ተብሎ ይታወቃል ወይም በኪጋል ኤክሰርሳይዝ የሚታወቅ ነው። ይሄ ምንድነው እናደርገው በእጃችን ብልታችንን በሊባታትና አውራጣታችንን በመጠቀም ወደፊት መጎተት ነው። ይሄ አድቫንቴጁ ከመሐለኛው የብልታችን ክፍል ወይም ከስር ባለው ክፍል ወደ ቡሹ ወይም ደግሞ ወደ አናቱ የብለድ ፍሎን እንዲጨምርና ሄዱ አከባቢ ላይ የተሻለ ውፍረት እንዲያሳይ የሚያደርግ ነው። ይሄ በጣም ፖፑላር የሆነ ኤክሰርሳይዝ ነው። በአራተኛ ደረጃ ያለው ስትሬቺንግ ነው። ስትሬቺንግ ማለት ብልታችንን ለተወሰነ ለአንድ ለአስር ሰከንድ ጎትተን በመያዝ የምንጠቀምበት ሜተድ ነው። ይሄ ብልታችንን ጎትተን ከ15 ቀን በኋላ ቼክ ብናደርገው እየጎተትን ቼክ ብናደርገው ከአንድ እስከ 3 ሴንቲሜትር እንደሚጨምር ጥናቶች ያሳያሉ። በተጨማሪም ከነዚህ ውጭ ያሉትን እንጠቀማለን ብላችሁ ምታስቡ ከሆነ የብልት ቀዶ ጥገና አለ። ይሄኛው ብልት ውስጥ ያለውን ስፖንጅ ቲሹን በመጨመር እንደዚሁም ውስጡ ላይ ያሉትን እያንዳንዱን ነርቭም ሊሆን ይችላል የትኛውንም ሴሎች በቀጥታ አርስ በርስ በማገናኘት የብልታችን ላይ ተጨማሪ አዲሽናል ስጋ በመጨመር የብልቱን ቁመት መጨመር ነው። ስለዚህ ይሄ በጤና በሳይንስ የተረጋገጠ ስለሆነ በቀጥታ ይሄን መጠቀም እንችላለን። እንዳጠቃላይ ግን የብልት መጠን ከወሲባዊ ግንኙነት ጋር የሚያገናኘው ኢንዳይሬክት የሆነ ጥቅም አለው የብልት መተለቅ። ምክንያቱም ወንዱ ትልቅ ብልት ካለው የሴክሹዋል ላይ ያለው ኮንፊደንስ ስለሚጨምር ሴቷ ጋር ያለምንም መንከን ግንኙነት ያደርጋል። ግን ከርካታ ጋር እናገናኘው ረጅም ብልት ያለው ወንድ ለሴቷ ምናልባት ህመም ሊያሰማ ይችላል እንጂ ደስታ ያለው አጭር ሆኖ ወፈር ያለ ብልት ያላቸው ወንዶች የተሻለ በሴክሹዋል ሪሌሽንሺፕ ግንኙነታቸው ላይ የተሻለ አቅም እንዳላቸው ነው የሚታየው። ስለዚህ ማንም ሰው ብልቴ ትንሽ ነው በሚል መሳቀቅ እንደሌለበትና ግን ያው ለሜንታል ፒስ ወይ ደግሞ አይምሮን ድራፍት ለማስገኘት ከፈለገ ግን ብልቱ ላይ አሁን ከላይ ተቀስናቸው ኤክሰርሳይዞች በመጠቀም የተወሰነ ሳንቲሜትር መጨመር ይችላል ማለት ነው። ዶክተር ሶፊ ነኝ በሌላ ቱቶሪያል ተመልሼ እመጣለሁ። አዳዲስ የምንነግራችሁ መረጃዎች አሉ። አብራችሁን ሆኑ። እናመሰግናለን። ባይ ባይ።